ጋር ስለመጣችሁ በጣም በጣም ትልቅ ምስጋና አቀርባለሁ። እና ከዚህ በፊት የነበሩ ነሃንዱ አምባሳደር እና እናንተም የነገራችሁ ንግግር ይህ የሀገራችን የሚፈልገው ነው። ዛሬ ግን እዚህ ጋር የምንነጋገረው ለእኔ የተሰጠው ርዕስ እርቅ። እርቅ ምንድን ነው? እርቅ ከየት ነው የሚጀምረው? እርቅም አውደኛ ሀገራችን አንዱ ነገር ያዩት በብዛት አረው ነው ለምን እንደሆነ አላውቅም እንጂ ንግግር እንነጋገራለን፣ በንግግር እንጠቀባለን፣ ከዛ ሌላ ነገር መስራት እንፈልግ። አሁን ሀገራችንን በየቦታው ብሔራዊ እርቅ እንፈልጋለን፣ ብሔራዊ መግባባት እንፈልጋለን። እርቅ ይቅርታ የሚባል ቃሎች እንጠቀማለን፣ ግን ያኛው አንድ ውጤት አይቻላል። It's not a one single step. አሁን እኛ እዚህ ጋር የመጣበት ስለ እርቅ እንነጋገራለን ካለን አይ ቲንክ ዘሪውን እንደዋዙት አይ ቲንክ እኔ የመጨረሻው ተነጋጋሪ ነው። እና ስለ እርቅ የምነጋገር ከሆነ ከዚህ በኋላ ከወጣን ስሜን አካባቢ ያለ ነገር ካልተጠቀስነ የሚለው እርቅ ትክክለኛ ይርቃለን። አሁንም እንደ አንድ ግላሰብ ኢትዮጵያውያን ባለፈው ሳምንት ጨለማ ውስጥ የነበርኩት ኮንፊውዝ ሆንኩት። ከቃሌ በላይ ራስን መጠየቅ ሞከርኩት፣ መልሱ አጣሁት። አሁን ሁላችሁ ታውቃላችሁ የኔ ስራዎት ስለ ሰው መብት ነው፣ ስለ ሰው ልጅ። ሰው ልጅ ዋጋ የለም። የአንዳንድ ሰዎች እንኳን ሰው ልጅ ዋጋ ምን እንደሆነ ማያውቁ ሰዎች አሉ። እና በምድራችን የሰው ልጅ ዋጋ በጣም ርካሽ ነው። አሁን ርካሽ የሆነበት ከሌላ ሀገር የመጡ ሰዎች የመጡ አይደለም፣ ራሳችን ነው ርካሽነታችን የሆነ። እዚህ ጋር ስለ ዘመን እንነጋገራለን። ዘመኑ ይሄው ቃሉ ዘመኑ ሳይሆን ከፊደሉ መጀመር ይችላል። ያ ፊደል ዘመነ ወበተለቱ እናንተ ማታውቁ ሰዎች አሉ። በጣም ቢሪኩል ሴክስ ልጅ ያ ፊደሉ በዚህ ዓለም እኛ ብቻ ነው። የአማርኛ ፊደሉ ማለት ነው። እዛ ጋር ያለው ፊደሉ በዚህ ዓለም ያለው ይሄ ፊደል የሚገኝበት ኢትዮጵያ የምትባል ሀገር ብቻ ነች። ያ ፊደል ደግሞ ይሄ አንድ ብሔር ፊደል አይደለም፣ ይሄ አንድ ሀገር ፊደል አይደለም፣ የሰው ልጅ ፊደል፣ የአፍሪካዎች ፊደል፣ የጥቁር ህዝብ ፊደል እና ስለዛ ፊደል ለመነጋገር እኛ ጤና ህዝብ መሆን አለብን፣ የእስላም ህዝብ መሆን አለብን። በዛ ፊደሉ ስር ምንድን ነው የሚለው? ጥራንተም ዘሃይ ነገም እኛ ኮ ወደን ታላም የትናንተም ውጤት ነው። የዛሬ እናንተ ፊት የምትቆሙ ባንክ ዛሬ አይደለም የተፈጠረው፣ የትናንት ውጤት ነው። እኛ የምንኖርበት ኢትዮጵያ ዛሬ አይደለም የተፈጠረው፣ የትናንት ውጤት ነው። ዛሬ አይደለም ነገ አይደለም። እኛ አንዱ አለም ብሏል እሴቶች አለን። ምን የመሰለ እሴቶች በዓለም በአንድ ትሬ የሚበላው እኛ ብቻ ነን። በአንድ መሶብ የሚበላው እኛ ብቻ ነን። መሶቡም ክልል የለም፣ ድንበር የለም፣ ብሔር የለም፣ ምንም ነገር የለም።
ሌላው መጥተው ቻሉ ነው የኛ ሴቶች ትላንትም ባይላ ስራስ ጊዜ ምን ይፈራው ልዩ ኃይል መከላከያ ፌደራል ፖሊስ ዩ ኦር መሳሪያ ሳይሆን ቃል ነበር በህግ አምላክ በህግ አምላክ ያንን ጊዜ የነበረው ትውልድ የትላንት ትውልድ ህግ ምን እንደሆነ ያውቃል የትላንት ትውልድ አምላክ ይባል ያውቃል ዛሬ ግን አምላክ አጣን ህግ አጣን ለዚህ ነው እንደዚህ ተሳራስ ባሳችን ምናባል ስለ ህግ ስንነጋገር ወሬ ሐላም ሄድ አለብን እኛም ማለት የዛሬ ትውልድ የሰው ትውልድ አይደለም ወጥን ታለም የዜጋ ትውልድ አይደለም የብሔር ብሔረሰቦች ስፖች እኛ ብቻ ነን ካለም የሀገር ዜግነት ሶስት ማንነት የተከተለ ብሔር ብሔረሰቦች ስፖች ሁላችን እናቃለን ሄድ ለሰበት እንደሆነ ትክክል እንዳልሆነ እናቃለን ተቀበለና ናስለ ህግ እናነጋግራለን የትላንት ቆብዙ ነግሮች አሉ ስለሃዱዋ እንደነጋግራለን አድዋ ቆይ ትላንት ባድዋ ጊዜ እኛ ማንነታችን ብሔር ብሔረሰቦች ስቦስ ሆነ ነው እኮ ያድዋ ድልሃለ የብሔር ድል ሆነ ነበር በጣም አሁን እኛ ያለንበት የሰው ፍቅር ሳይሆን የብሔር ሰው ፍቅርና የዜጋ ፍቅር የጎሳ ፍቅር የሀገር ፍቅር ሳይሆን የክልል ፍቅር የልዩ ክልል የልዩ ወረዳ የልዩ ቀበሌ ፍቅር ራሳችን ዘቅ አድርገን ችግሩ እንዳለ ማመን እንኳን የፈለግን አይደለም አይናችን ተሸፍነን ችግር እንደሌለ ምን ይኖር ያው ዋስታ ራሳችን ታግል ዋስታለ ራሳችን ታገላለ በማስመሰል እንኖራለን ሁሉም ሰዎች እኮ ምንድነው ፍቅር ያሸነፈ እውነት ግን ትክክለኛ ፍቅር ከሆነ በስተቀር አንድነት ያሸንፋል እንላለን ውሸት አንድነት አለ እኮ ተመሳሳይ ህግ ዴና ዴና ሀገሮችን በህግ የተቀበሉ ሀገሮችን እንደሳ ያገኙት እንደ ሳውት አፍሪካ ሊወሰድ ሳውት አፍሪካ እኮ ከህግ በፊት ቃል ነበር ትሩት ሪኮንሲሊሽን እውነት መባል ነገር ቀንነት መባል ነገር እውነት መባል ከህግ ይቀደማል ቢኮዝ ውሸት ህግ እንዳለ እነሱ ስርማቁት ትሩት እውነት መባል እኛ እውነት አጣ ወዲህ እውነት ያጣል ራሳችን ይቀዳል ያው ትቱ እውነት ትሩት ያጣን ከሌላ ቦታ አይደለም የኛ ሀያዎች ራሳቸው ለእኛ የምነጋገሩት እውነት የለም እያንዳንዳችን እዚህ ላይ ያለን ሰዎች ዳዊት ብለዋል እኔ እኮ እንደዚህ እናንተ ፊት የቆምኩበት መስዋዕትነት የቀበለ ሰው አለኝ እናትሽ እንጠይወር ቤተሰቦች ከነወድሞች ከሩቤት አካባቢው አገሬው እኔ መስዋዕትነት የቀበሉ ሰዎች አሉት እኔም እንደዚህ ፊታቸው ቆመን የቻልኩት ያንዳንዳቸው እዚህ ላይ ያለው መስዋዕትነት የከፈላቸው ሰዎች አሉት ይሄ ማለት ኃላፊነት ነው እኛ ደግሞ በዚህ ያለ መወለዳችንን ኢትዮጵያ መወለዳችንን ያንዳንዳችንን ኃላፊነት አለን ያ ኃላፊነታችን ይወሰድልን አይደለም ያ ኃላፊነት ለተወሰደ ሰዎች እንሰጣለን እኔ እኮ አንድ ጊዜ ከእናንተ ፊት ከዋስኩት ሁለተኛ ጊዜ ከደከምኩት ሶስተኛ ጊዜ ከደከምኩት እናንተ እኔ ማረብ ካልተቻላችሁ ችግሩ እኔ አይደለም እናንተ ናችሁ የሀገራችን ችግር ይሄ ዘመን ወይ ዘመን አንድ ዘመን ነበር እኮ
እኛ አንድ እንደ ሰው ሰው ልቀበለበት ዘመን ነበር። ዘመን ነበር ዘመኑ አዲስ አበባ ምሩ ሰዎች በቦታ ነው እንጂ በቢሮ አይደለም። የሾው ቢራ ሸፈር የጉንለ ሸፈር የፒያሳ ሰፈር የራኪዮ ሰፈር የወሎ ሰፈር የእያንዳንዱ ከሰፈር በቢራ ነበር። ወይ ዘመን ዘመን ነበር የሰው ሰው እየተከበረበት ያው ዘመን ነው። አንድ ሰው ያልቻማ ምንም ነገር የሌለው ከጋምቤላ መጥቶ እስኪ አድዋ ድረስ ወንም ሶስት ወር አራት ወር በባህር ይገር ወደ ኮርዱባ እንኳን ሳይደርስ ናቸው። ያ ዘመን እኮ እዛ ላይ ሄዶበት የሀገር ፍቅር ስላለ እንጂ የብሔር የክልል ወይ የብሔር ፍቅር አልነበረ። ዘመን ነበር ያ ዘመኑ እንኳን ባይላ ስላስ ጊዜ እዚህ ጋር የነበረ ኢትዮጵያውያን ሳውት ኮሪያ ይሄዱ የካኙ ወይ ዘመን እዛ ጋር ይሄዱበት እኮ ለኢትዮጵያን ዜጋ አይደለም የሰው ልጅ ዘር ነው እዛ ጋር ሄደው ሞቱት። ዘመን ነበር እኛ እንደዚህ የሆነ ነገሮች ረስተናል። አሁን ሌሎች ሰዎች የኛ ማንነታችንን ሌላ ስም መባል ተሰጠ በኋላ ኢትዮጵያ እኮ እንደ ሀገር የሆነው ብዙ አመት ቆይቷል። ዛሬ አለ ትናንት አለ የአንድ መቶ አመት አለ እሺ አመት ኢትዮጵያ የምትባል ከአሜሪካ የምትባል ሀገር ሀገር ነበረች። እኛ አሁን ያለንበት ደረጃ ውጭ ሀገሮችን ባለፈው ሳምንት ብቻ ተመልከቱ የዌስተርን ሚዲያ ስለ እኛ ምን አይነት ሪፖርት እንደምትሰጡት በሬ ካልከፈትከውም ትናትም ሌላ ሰው ሊገባ አይችልም። በራችን ከፈትነ ራሱ ያልወደደ ሰው ሌላ ሰው ሊወደድ አይችልም። ይህ ነው ስለ ዘመን ስንነጋገር ህግ ማለትም ከየት ነው የሚጀምረው? ሌሌም እውነት ስንነጋገር ቀና ህዝብ እንደሆ በተንኮል በማስመሰል ሳይሆን እውነት ምትባለ ሁኔታም ቀጥይት ይበልጣል። ሁኔታ መባል ለረከብ ተልተን ህቁ እንችላለን። ምን ታርቆ ከሌላ ጋር ቦታ ከሌላ ጋር አይደለም ነገርኳቸው። በአንድ መሶብ ነው የሚበላው። ሲኒበላው እኮ ይኸው መሶቡ ድንበር የለም። ቡና ሲጠጣ በሰርክል ነው። ያንዳንዳችን ሲኒዎቹን ቀላው የለም። አሁኑ ሰዓት እኮ በሀገራችን ቤትነት ሰምተኝነት ጠራኝነት ወዳጅነት በስቷል። ይኮል በደህንነት ነዋ። ዳይ ሆነ ሰው እኮ በቤት ይነሳ። አንድ ዘመን እኮ ወይ ዘመን ከቅርብ ጎረቤት ከሩቅ ዘመን የሩቅ ቅርብ ጎረቤት ይባታል። ከሩቅ ዘመን ጎረቤታችን ነበር። አሁን ጎረቤታችንን ሌላ ገር ስለሆነ የገደለ የፋንክ ነው። እና በምድራችን ብዙ ነገሮች ችግር አለ። ያ ችግር በጦርነት አይባል በጦርነት መፈታት አንችልም። በመደናገር አይችልም። በመብላላት አንችልም። በመነጋገር በህግ ያ ህግ ደግሞ የሆነ ህግ ትክክለኛ ህግ ለመተማመን አገራችን መተማመን የለም። ለመተማመን እንነጋገር ከተነጋገርን በኋላ ስለ አብሮነት መጽሐፋቸው ትንችላለን። እና እኛ ይሄ ሁላችን ምን የመኘው ዘመን መፍጠር እንችላለን። ነገርኩት ትላንትም ዛሬ ዛሬ እኮ ያለንበት የቱን ቦታ ትሬታ ያለ የሰደደ ትምህርት ቤት ባለፈው 30 ዓመት መንበብ ማይችሉ ልጆች ውስጣቸው በቂም በቀል በብሔርተኝነት ወደ ጠላት የኛ ልጆች ናቸው። የነገም የዛሬም መቀበል እንችላለን። አሁን ሰዓቱ እንቀበላለን። አሁን የኔ ተስፋው ለነገ ነው። ነገ የለበትም።
ተስፋ መቆረጥ ማለት ነው። ከኛ በፊት የነበሩ ሰዎች ተስፋ ቢቆርጡ ኢትዮጵያ ምትባል ሀገር አይኖርም ነበር። ዳህ ሆኖ እኛ ቆዳ አይደለም። የመልካም አስተዳደር የመልካም አስተሳሰብ አይደለም። ሀብት አለን፣ ቁጥሯችን ሀብት፣ ማንነታችን ሀብት፣ አብሮነታችን ሀብት፣ ከሁሉም አስቀድመን ኢትዮጵያዊነታችን ሀብት ነው እና የነገውም ኢትዮጵያው እያንዳንዳችን እንጂ እንዳልኩት መስዋዕትነት የከፈሉ ሰዎች አሉት። እኛ በህይወት እንደሚኖር አገር እንደሚኖር መስዋዕትነት የከፈሉ ሰዎች አሉ። እኛ በአሁኑ ሰዓት እዚህ ላይ ያለን ሰዎች ያንዳንዳችን ዴብ ብሏል። የራሴ ድርሻ ብንሰራው፣ ያንዳንዳችን ራሳችን ድርሻ ብንሰራው፣ ክፉ ነገር ሲነጋገር ተው ይሄ ነገር አዋጣ ነው። አገር መኖሩ ሰዎቹ ሲሳሳቱ የምናስተካከል ስትን ይሆናል። እኛ እኮ በፋቻው ተሳስረን ነው ስሩ ይቆጥሩ and in front you you will call it this one why can you say it this everything worth living for there are very few things worth dying for but nothing worth killing for again I repeat it to you there's everything worth living for very few things worth dying for which include the countries but there's nothing worth killing for. There's no point of us killing each other. We like it or not, we didn't learn. Zee me dhaget wadda dhaget wadda dhaget wadda dhaget wadda. Kaleidu chwa agar ni maal, Rwanda wa, Yugoslavia, Syria, Libya, Yemen, እነሱ እኮ የሌላ ሀገር አይደለም የራሳቸው ዜጋው መስዋዕትነታቸው መቀበል ስለማይፈልግ ነው እንጂ ቢሆኑ ነው ባይፈረስ ነበር። አገር ለማፍረስ ነው ያገሩ ዜጋው ተስፋ ሲቆርጡ ፈምለ ባክራችን እንዳልኩት ችግር እንዳለ ሁላችን እናምናለን እናቃለን። እዚህ ጋር ያሉ ቴሌቪዥን ታይት እና ይሄን መለወጥ እንችላለን እንዳልኩት በብሔራዊ መግባባት ማለት በርቀም ማለት ያ ህርቅ ደግሞ ቀና ህዝብ ነው። ቀና ህዝብ ቀንነት ነው። ደሞ ክፉ ነገር መስራ ሰዎች መቃወም ሰዎች ነው። አይናችን ተሸፈነ እንደ ከብት የምንቀጠል ከሆነ ይሄ መከራው ለትውልዶቻችን እናስ ስለልፋለ እና እንደ አጠቃላይ የፈለኩት ነገር ምንድነው? የስ አገራችን ይርቅ ያስፈልጋል። ያ ህግ ደሞ ከእውነት ነው የሚጀምረው። እውነት ደግሞ ለመነጋገር ቀላል ነገር አይደለም። ወደ ሰው መሆን አለበት። እኛ ጋር ምድራችን አሁን ያለበት ሰው ወጣል። በብዛቱ በአሁኑ ሰዓት እንግዲህ ሀገር የሰው የዜጋው መሪ የሲቲዝንሽፕ መሪ ወይ ብሔር መሪ ከሆነ እኛ እንዳልኩት ፈተና ላይ በደምነ ጊዜው ፈተና ነበረው። የነሱን ጥራት የውጭ ሳይሆን የውስጥ ሳይሆን የውጭ ያውኑ ጥራታችን የውጭ አይደለም። እኛ የኛ ጥራት ለኔ ግብጽ ወደ አሜሪካ ራሳችን ጭንቅላታችን ልባችን ወደዛ ለመመለስ ሰው ሆነ ነው። የሰው ማለት የሌላ ሰው ማለት ሰው ማለት ለሌላ ሰው ክብር መስጠት፣ ሰው ማለት አላፊነት መውሰድ፣ ሰው ማለት ለራሱ ብቻ ሳይሆን አሁን ለምሳሌ በእንደራችን አንድ ሰው ውስጥ ሰው ማይሆን እንደማይፈልገው ምክንያቱም በቤትነት ከሆነ እንጀራ ስለሚሆን ነው። ሰው ሆነ ነው ሰው ከሆነ ሪስፖንሳችን መደማመጥ እንችላለን። ሰው ከሆነ አገራችን ሰላም ማምጣት እንችላለን። ሰው መታረቅ እንችላለን። ከሁሉም ለሁሉም ኢትዮጵያውያን ያለን አንድ ሀገር ይቻላል። ይሄ ልብስ ነገ መለወጥ ይችላል። ሀገር የማይወጣችሁ አንድ ሀገር
ማይሌት ኡባን አለ ማይሌት ሰው ነው እናንተ ሰው ከሆናችሁ ያንዳንዳችን ስምነታችን ተቀበልን አሁን ለምሳሌ ማውጣ በዚህ ላይ ለማድባለ ኢትዮጵያ ውስጥ ለምንድን ነው ያንዳንድ ሰዎች እየቆሙ ባለው ይሄ ኢትዮጵያ ወደ በጣም ስለ ኢትዮጵያ ምን ነገር ነው ወንድን አይደለም እዚህ ኢትዮጵያ ምንድነው ሰርቫይቭ ሲሆን ነው ለኔና ለልጆቼ ለልጅ ልጆቼ አይከኖ ሰርቫይቭ ኢንቲንግ ላስ ለኢትዮጵያ እና ለናንተ ኪፖኛ ወንድ ምንሽን ነው ሁላችሁ ቅድም ብያለሁ ያንዳንዳችንን አላፊነታችን ካወሰድን ሉት መምታት እንችላለን ያው ላክነቱ ብቻ መደራጀት አለብን ድራጅን ያንዳንዳችን ደራጅን ሰዎች ሆነን ዜጋ ሆነን ከተደራጅን ሀገራችንን ከውጭ ጥላትና ከውስጥ ጥላት መከላከል እንችላለን ያለ ነገሮች መቆጣት እንችላለን ቅድም እንዳልኩት እኛ ሰው ሆነን ይሁን ኢትዮጵያ ለዘላለም ትኖር ኦባ ዜጋ ሆነን ከተደራጅን